Eso me abra una mano a tenerlo. Uy, coi del llamarte. እንግዲህ እንደምታውቁት አሁን እየደመሰስን ነው። እኛ ገጥመናል፣ እንገጥማለን። መቀበሪያ እንጂ መፈንጫ አይሆንም። ብሔር ብሔረሰቦች እንደምታውቁት የትግራይን ጽንፈኛ ቀብረናል፣ ቀብረናል፣ ደምስሰናል። ገጥመን ፊት ለፊት ገጥመን ተጋጥመን ደምስሰናል። የኦሮሞ ጽንፈኛም ደምስሰናል። ፊት ለፊት ገጥመን ደምስሰናል። ምንም ምርጫ የለንም። ግልገል ጽንፈኝነት አያገለግልም፣ አይሆንም፣ በኢትዮጵያ ምድር አይሆንም፣ አይሆንም ብለናል። ደግሞ አሳውቀናል። የኢትዮጵያ ሕዝብ አይቀበልም ብለን አሳውቀናል። አሁንም የቀሩትን ጽንፈኞች ልንገጥም ነው፣ ልንገጥም ነው። ፖለቲከኛ አለኝ አትበል። ብሔር ብሔረሰብ ፖለቲከኛ አለኝ አትበል። ጽንፈኛ ነው ያለው፣ ወራዳ ጽንፈኛ ነው ያለው። በእኛ በኩል ያለውን ኃይል ሁሉ አሰባስበን በቅል እየተመራን ሁሉን ለመደምሰስ፣ ሁሉን ለመቅበር ያለ የሌለ ኃይል ጠላቶቻችንን ለመደምሰስ ተዘጋጅተናል። እንግዲህ ይሄን ወደን አምነን ነው የገባንበት፣ እንወጣዋለን። በበኩላችን ሌሎችም እንድትተባበሩን እንጠይቃለን። እናመሰግናለን።